በ13ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ዛሬ ቅዱስ ጊዮርጊስና መብራት ኃይል የሚያካሂዱት ጨዋታ ከፍተኛ ግምት አግኝቷል። በደረጃ ሰንጠረዥ ላይ ለውጥ የሚያስከትሉ 6 ጨዋታዎችም ነገ ይካሄዳሉ። ዝርዝሩን ታከለ ኮይራ ዘጋይቷል። ግርማቸው ነው እንደሚከተለው ያቀርባል። በ5 ነጥብ የኢትዮጵያ ፕሪሚየር ሊግን እየመራ ያለው መብራት ኃይል በተጋጣሚ ላይ ብዙ ጎል በማስቆጠርም ቀዳሚ ነው። ባደረጋቸው 12 ጨዋታዎች በተጋጣሚ ቡድን ላይ 26 ጎሎችን ያስቆጠረው የመብራት ኃይል አጥቂ ክፍል ምን ያህል ጠንካራ እንደሆነ አስመስክሯል። ዛሬ በ10 ሰዓት የመብራት ኃይል ተጋጣሚ የሆነው ቅዱስ ጊዮርጊስ ባደረጋቸው 9 ጨዋታዎች 3 ጎሎች ብቻ ገብቶበታል። በመከላከሉ ቀዳሚ የሆነው የ9 ጊዜ ሻምፒዮናው ቅዱስ ጊዮርጊስ ጎል በማግባት ግን ችግር አለበት። የጊዮርጊስ አጥቂ ክፍል በእያንዳንዱ ጨዋታ በአማካኝ አንድ ጎል ብቻ ማስቆጠር ችሏል። እስካሁን 6 ጎሎችን ካስቆጠረው አጥቂ አዳነ ግርማ ደጋፊዎቹ ብዙ ይጠብቃሉ። ቅዱስ ጊዮርጊስና መብራት ኃይል እስካሁን በአንድ ጨዋታ ብቻ ሽንፈትን አስተናግደዋል። ቅዱስ ጊዮርጊስን 1-0 ያሸነፈውን ድሬዳዋ ከነማን መብራት ኃይል 2-0 አሸንፎታል። መብራት ኃይልን 3-2 ያሸነፈውን ኢትዮጵያ ቡናን ቅዱስ ጊዮርጊስ በበኩሉ 2-0 ረቶታል። ብዙ የውጭ ሀገር ተጫዋቾች ያሏቸው የሊጉ የመጀመሪያውን ዙር በአንደኝነት የማጠናቀቅ እድል ያላቸው ክለቦች ትንቅንቅ በጉጉት ይጠበቃል። ነገ በ10 ሰዓት ደደቢት ከኢትዮጵያ ቡና የሚያደርጉት ሌላው የሳምንቱ ታላቅ ጨዋታ ነው። በመስራቅ ደርቢ ሐረር ቢራ ከድሬዳዋ ከነማ ሲጫወቱ፣ በደቡብ ደርቢ ደግሞ ሐዋሳ ከነማ ሲዳማ ቡናን ያስተናግዳል። አዳማ ከነማ ከመከላከያ፣ ሙገር ሲሚንቶ ከኢትዮጵያ ንግድ ባንክ፣ አየር ኃይል ከአርባ ምንጭ ተቀራራቢ ነጥብ ባላቸው ክለቦች መካከል የሚደረግ የ13ኛው ሳምንት የኢትዮጵያ ፕሪሚየር ሊግ መርሃ ግብር ነው። ስፖርታዊ ጨዋነትን መሪ ቃል ያነገበው ሁለተኛው የመላው አዲስ አበባ ስፖርት ፌስቲቫል ዛሬ በአዲስ አበባ ስታዲየም በድምቀት ተጀምሯል። የውድድሩ መልካም ገጽታ መገንቢያ ጠንካራ ተፎካካሪ ስፖርተኞች የሚገኙበትም ጭምር እንደሚሆን ተገልጿል። ፍሳሐ ገብረሚካኤል። የፌደራል ማርች ባንድ የተለያዩ ውድድሮችን በማድመቅ ውድድሮች በስፖርታዊ አንደኛና ሁለተኛ የመላው ኢትዮጵያ ጨዋታዎችን በድምቀት ያስተናገደው የአዲስ አበባ ስቴዲየም ዛሬ ደግሞ በማለዳው ሞቅ ደመቅ ብሏል። ምክንያቱ ደግሞ የሁለተኛው መላው አዲስ አበባ ጨዋታዎችን ለማስተናገድ ነው። በዚህ ውድድር ላይ ከ2180 በላይ ስፖርተኞች በ17 የስፖርት አይነቶች ይፎካከራሉ። ዛሬ ውድድሩ አንድ ብሎ ተጀምሯል። የዛሬ 15 ቀን ደግሞ ይጠናቀቃል። የስፖርታዊ ጨዋነት መርህን በማክበርና ተሳትፋችንን በማጎልበት ውጤታችንን እናጠናክራለን የሁለተኛው መላው አዲስ አበባ ጨዋታዎች መሪ ቃል ነው። በ17 የስፖርት አይነት ከአዲስ አበባ ስቴዲየምን ጨምሮ በተመረጡ የማዘውተሪያ ቦታዎች 2130 ስፖርተኞች ተሳታፊ ይሆኑበታል። የመላው ህብረተሰብ ስፖርት ተሳትፎን በማጎልበት የ5 አመቱን እድገትና ትራንስፎርሜሽን እቅድ ከዳር ለማድረስ የመላው አዲስ አበባ ጨዋታዎች ከፍተኛ ድርሻ አለው ያሉት አቶ ተስፋዬ ኦሜጋ የአዲስ አበባ ስፖርት ኮሚሽን ኮሚሽነር ውድድሩን በስፖርታዊ ጨዋነት ጀምሮ እንዲጠናቀቅ መልእክታቸውን አስተላልፈዋል። ውድድሩን መሪ ቃል ማለትም የስፖርታዊ ጨዋነት መርሆችን በማክበርና በማስከበር ውድድሩ በስፖርት ሳይንስ መሰረት የሰላም የአንድነት እና የፍቅር የመቻቻልና የመከባበር የትውውቅና የልምድ ልውውጥ የምናደርግበት የደስታና የመዝናኛ ምንጭ ሆኖ ለሀገራዊ የጋራ እድገትና ብልጽግና እጅ ለእጅ ተያይዞ በመንቀሳቀስ መልካም ገጽታ መገንቢያ የሚሆንበት ሰላማዊ የውድድር መድረክ እንዲሆን በከተማ አስተዳደርና በስፖርት ኮሚሽን ስም እየጠየቁኝ መላው ሁለተኛው የመላው አዲስ አበባ ጨዋታዎች በይፋ መከፈቱን አበስራለሁ። ከዚህ ውድድር የሚገኙ ምርጥ ስፖርተኞችም አዳማ ለሚካሄደው የመላ ኢትዮጵያ ጨዋታዎች የሚመለመሉ መሆኑ ታውቋል። በመክፈቻው ስነ ስርዓት በተካሄደ የ5000 ሜትር የወንዶች ውድድር መስፍን ነጋሽ ከኮልፌ ቀራኒዮ ክፍለ ከተማ፣ ሀብታሙ ታምሩ ከቦሌ ክፍለ ከተማ፣ አሰፋ ከነፋስ ስልክ ላፍቶ ክፍለ ከተማ ከአንደኛ እስከ ሶስተኛ በመውጣት ውድድራቸውን አጠናቀዋል። በአትሌቲክሱ ዘርፍ ውጤት እንዲመዘገብ አስፈላጊውን ድጋፍ እንደሚያደርግ የደቡብ ክልል ርዕሰ መስተዳደር አቶ ሽፈራው ሽጉጤ አስታወቁ። በክልሉ 22 የአትሌቲክስ ክለቦች በ14ቱም ዞኖችና ልዩ ወረዳዎች ተቋቁመዋል። ከደቡብ መገናኛ ብዙሃን ድርጅት ለደረሰን ዘገባ ነዋይ መር። በደቡብ ክልል የአትሌቲክስ ዘርፉን ወደ ተሻለ ደረጃ ለማድረስ ዘርፈ ብዙ ተግባራት እየተከናወነ ይገኛል። በክልሉ የሚካሄዱ አመታዊ ውድድሮች ብቻ ውጤት ማስመዝገብ ስለማይቻል በክልሉ ወጥ የሆነ አትሌቲክስ ክለብ ማቋቋም ዘለቀታዊ ውጤት ያስገኛል። በመሆኑም በደቡብ ክልል በ14ቱም ዞኖችና በ4 ልዩ ወረዳዎች 22 አትሌቲክስ ክለቦች በይፋ ተመስርተዋል። በመስረታው ስነ ስርዓት ላይ የተገኙት የክልሉ ርዕሰ መስተዳድር አቶ ሽፈራው ሽጉጤ እንዳሉት ክለቦቹ የብርቅዬ አትሌቶች መፍለቂያ መሆናቸው ክለቦቹን በማጠናከሩ ረገድ የክልሉ መንግስት አስፈላጊውን ሁሉ ድጋፍ ያደርጋል ብለዋል። ስፖርት ከውጤት
ባሻገር ኢኮኖሚያዊና ፖለቲካዊ ፋይዳ ይጎላ በመሆኑ የተቋቋሙት ክለቦች አንከረው ከሰሩ ከደረጃ የሚያስመዘግቡት ጥት ራሳቸውን ብሉም ሀገራቸውን ይጥቀማሉ ብለዋል። ኢትዮጵያ አትሌቲክ ፌዴሬሽን ፕሬዝዳንት ወይዘሮ ብስራት ጋሻውጥና በበኩላቸው የክለቦች አቅል ማሳደግና ተወዳዳሪነታቸውን ለመጨመር ፌዴሬሽኑ አስፈላጊውን ሁሉ ድጋፍ እንደሚያደርግ ገልጿል። በአገሪቱ ከጥቂት አመታት በፊት 30 የማይሞላ የነበረ አትሌቲክስ ክለቦች ቁጥር በአሁኑ ሰዓት 150 መድረሳቸውን ጠቁመው የተወዳዳሪ ስፖርተኞችን ቁጥር 5000 መድረሱንም ይፋ አድርገዋል። የክልሉ አትሌቲክስ ፌዴሬሽን ፕሬዝዳንት አቶ ተፈራ ሞላ ክልሉ በሀገርና ዓለም አቀፍ ደረጃ ተወዳዳሪ መሆን የሚችል አትሌቶችን መፍለቅ ያለማድረግ ፌዴሬሽኑ እየሰራ መሆኑን ተናግሯል። 14 ወረዳዎች የሁለት ከተማ መስተዳድሮች የተሳተፉበት የጋሞ ጎፋ ዞን የ2004 ዓመተ ምህረት ልዩ ስፖርት ሻምፒዮና ተጠናቀቀ። 40 ምንጭ ከተማ በወንዶችና በሴቶች አንደኛ ዲቪዥን እግር ኳስና ጠረጴዛ ቴኒስ አሸናፊ በመሆን የሶስት ዋንጫ ባለቤት ሲሆን ጨንቻ ወረዳ በወንዶች ቮሊቦል ዋንጫ ለማንሳት ችሏል። አስተናጋጁ ቦንኬ በሴቶች ቮሊቦል፣ በአትሌቲክስና በስፖርታዊ ጨዋነት ዋንጫዎችን ወስዷል። ወረዳ በበኩሉ በባህላዊ ስፖርት ያመቱ የዞኑ ሻምፒዮን ሆኗል። የጋሞ ጎፋ ዞን ስፖርት ጽፈት ቤት ኃላፊ አቶ ቸኮልታዬ በደቡብ ክልል ዓመታዊ ስፖርት ሻምፒዮና ዞኑን ወክለው የሚሳተፉ ስፖርተኞችን ከውድድሩ መምረጥ እንደተቻለ ገልጿል። ወደ አፍሪካ ዋንጫ ዜና ስናመራ ጋናና ማሊ ዛሬ ምሽት በአፍሪካ ዋንጫ የደረጃ ጨዋታቸውን ያደርጋሉ። ሁለቱ ቡድኖች ለሁለተኛ ጊዜ በዚህ አፍሪካ ዋንጫ ተገናኝተዋል። ጋና በርካታ ተጫዋቾች ለውጥ ያደርጋል ተብሎም ተገምቷል። ሳምሶን ከተማ በኢኳቶሪያል ጊኒና ጋቦን አዘጋጅነት እየተከናወነ የሚገኘው የአፍሪካ ዋንጫ ሊጠናቀቅ ሁለት ጨዋታዎች ብቻ ቀርተውታል። ዛሬ ምሽት ጋናና ማሊ የ28ኛውን የአፍሪካ ዋንጫ የሶስተኝነት ክብርን ለማግኘት በማላቦ ስቴዲየም ይፋለማሉ። ሁለቱም የምዕራብ አፍሪካ ሀገራት ለዋንጫው ለማለፍ ያደረጉት ጥረት ተጨናቅፏል። ጋና በዛምቢያ 1-0 ስትረታ፣ ማሊ ደግሞ በኮት ዲቮር በተመሳሳይ ውጤት ተሸንፋ የዛሬውን ጨዋታ ለማድረግ ተገደዋል። ጋናና ማሊ በዚህ አፍሪካ ዋንጫ ሁለተኛ ጊዜ ይገናኛሉ። በምድብ ጨዋታው ጋና 2-0 ማሸነፏ ይታወሳል። ጋና በዛሬው ፉክክር በርካታ የተጫዋቾች ለውጥ እንደምታደርግ የጋናው አሰልጣኝ ጎራን ስቴቫኖቪች ተናግረዋል። ጀምቦዬ እና ድሬክ ቦቴንግ በቅጣት አይገቡም። ኢማኑኤል ባዱ እና ጆን ሜንሳ በጉዳት ከቡድኑ ውጪ ቢሆኑም በአፍሪካ ዋንጫ እስካሁን ያልተጫወቱ የጋና ተጫዋቾች እንደሚገቡ ተናግረዋል። የማሊው አሰልጣኝ አሌን ግሬሴም ወደ ሜዳ ላልገቡ ተጫዋቾቻቸው እድል እንደሚሰጡ ተገምቷል። ጋና ለዋንጫው ግምት አግኝታ የነበረ ቢሆንም በዛምቢያ በደረሰባት አስደንጋጭ ሽንፈት ለደረጃ ትጫወታለች። ይህን ተከትሎ በርካታ የጋና ደጋፊዎች ለውርቀቱ አሳሙዋ ጂያንን ጥፋተኛ ቢያደርጉም የጋና ተጫዋቾች ግን ለጂያን ድጋፋቸውን እየሰጡ ይገኛሉ። ማሊዎች ደግሞ ለዚህ ደረጃ መድረሳቸው እንዳስደስታቸው እየገለጹ ነው። የማሊው ተከላካይ ኡስሜኔ ቤርቴ በበኩሉም አሁን የግማሽ ፍጻሜ በመድረሳችን በጣም ደስተኛ ነኝ፣ ሶስተኛ ደረጃን ለማግኘት ደግሞ የተቻለኝን ሁሉ አደርጋለሁ። ብዙም ስም በሌላቸውና በወጣት ተጫዋቾች እዚህ መድረሳችን ለማሊ ትልቅ ነገር ነው ብሏል። ዛሬ ምሽት ጨዋታው 4 ሰዓት ይጀምራል። ነገ ለዋንጫ ዋንጫው ዛምቢያ እና ኮት ዲቮር ይጫወታሉ። በ28ኛው የአፍሪካ ዋንጫ የደረጃ ጨዋታ ጋናና ማሊ የሚያደርጉት ጨዋታ ከምሽቱ 4 ሰዓት ጀምሮ የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ወደ ተመልካቾቹ በቀጥታ ያስተላልፋል። በእንግሊዝ ፕሪምየር ሊግ ታሪካዊ ተቀናቃኞቹ ማንቸስተር ዩናይትድ እና ሊቨርፑል ዛሬ በኦልትራፎርድ ይገናኛሉ። ሉዊስ ሱዋሬዝ እና ኢብራ ከአራት ወራት በኋላ ለመጀመሪያ ጊዜ ይገናኛሉ። አሰልጣኝ ፈርጉሰን ትኩረታችን ጨዋታው ላይ ብቻ ነው ብሏል። የሊቨርፑል አሰልጣኝ ኬኒ ዳግሊሽ የተለመደውን ምርጥ ጨዋታ እናሳያለን እያሉ ነው። እምነጽዮን ሙሴ ጥምትወር ላይ ታሪካዊ ተቀናቃኞቹ ሊቨርፑል እና ማንቸስተር ዩናይትድ በተገናኙበት ጨዋታ ዓለምን ያነጋገረ ክስተት ተፈጠረ። የኡራጋዊ አጥቂ ሉዊስ ሱዋሬዝ እና የፈረንሳዩ ተከላካይ ፓትሪክ ኤቭራ ግጭት በሜዳ ውስጥ ያላበቃው ግጭታቸው ከእንግሊዝ እግር ኳስ ማህበር እስከ ፊፋ ድረስ አነጋገረ። ኤቭራን ከዘረኝነት ጋር በተያያዘ ስድብ ዘልፎታል የተባለው ሉዊስ ሱዋሬዝ የ8 ጨዋታ ቅጣት ተላለፈበት። አሁን ቅጣቱን ያጠናቀቀው ሱዋሬዝ በዛሬው የእንግሊዝ ፕሪምየር ሊግ ወደ ኦልትራፎርድ ተጉዞ ከኤቭራ ጋር ለመጀመሪያ ጊዜ በሜዳ ውስጥ ይገናኛሉ። ጉዳዩ በሰፊ መነገሩን ያልወደዱት የማንቸስተሩ አሰልጣኝ ሰር አሌክስ ፈርጉሰን የኛ ዋና ትኩረት ጨዋታው ላይ ብቻ ነው ብለዋል። ወትሮም ቢሆን ሁለቱ ክለቦች ሲገናኙ ደጋፊዎች የሚያሳዩት ስሜታዊ አደጋገፍን ከገደቡ እንዳልፍ አስተያየት የሚሰጡት ፈርጉሰን ተጫዋቾቼ ሜዳ ውስጥ የሚያደርጉትን ያውቃሉ ብለዋል። ሉዊስ ሱዋሬዝም ከደጋፊዎች ተቃውሞ ሊሰነዘርበት እንደሚችል ያለውን ስጋት ተናግሯል። የሊቨርፑል አሰልጣኝ ኬኒ ዳግሊሽ ከሁለቱ ተጫዋቾቹ ዝግብ ይልቅ ትኩረት ለጨዋታው እያሉ ነው።
እንደ ተለመደው ምርጥ ጨዋታ እናሳያለን ብለዋል። You can enjoy it. Manchester United በሜዳው ካደረጋቸው የመጨረሻዎቹ 7 ጨዋታዎች 6ቱን ማሸነፍ ችሏል። በአንጻሩ Liverpool ከሜዳው አንፊልድ ይልቅ ከሜዳው ውጪ ይዞ የተመለሰው ነጥብ የተሻለ ነው። ዛሬ 9:45 ላይ Manchester United እና Liverpool የሚያካሂዱት ጨዋታን ያንጋፋዎቹ ፉክክር ብሎታል የManchester United አጥቂ ዣቪ ሄርናንዴዝ። በሌሎች ጨዋታዎች አራተኛ ደረጃ ላይ የሚገኘው ቼልሲ ወደ ጉድሰን ፓርክ ተጉዞ ከኤቨርተን ይገናኛል። ቶትናም በዋይት ሃርት ላይ ኒውካስትልን ያስተናግዳል። አርሰናል በስታዲየም ኦፍ ላይት ከሰንደርላንድ ይጫወታል። የስፔን ላሊጋ 23ኛ ሳምንት የዛሬና ነገ ጨዋታዎች ውጤት በጉጉት ይጠበቃሉ። የጋርዲዮላ ባርሴሎና አስቸጋሪ ጨዋታውን ዛሬ ከኦሳሱና ጋር ለማካሄድ ወደ ፓምፖሊኖ አቅንቷል። ኦሳሱና በላሊጋው 9ኛ ደረጃ ላይ ቢገኝም በሜዳው ባርሳ እንደሚፈትን ይጠበቃል። ባርሴሎና በላሊጋው በ48 ነጥብ 2ኛ ደረጃን ይዞ ይከተላል። ላሊጋውን በ70 ነጥብ ልዩነት የሚመራው ሪያል ማድሪድ በበኩሉ በሳንቲያጎ በርናባው ሌቫንቴን በነገው ዕለት ያስተናግዳል። ሁለቱ ክለቦች ከዚህ ቀደም በተገናኙበት ጨዋታ ሌቫንቴ ባልተጠበቀ ሁኔታ ሪያል ማድሪድን መርታቱ የነገን ጨዋታ ጓጊ አድርጎታል። የሪያል ማድሪድ ተከላካይ ብራዚላዊው ማርሴሎ ለመምድ በመጀመሩ ሞሪኖ እንደሚያሰልፉት ይጠበቃል። የቀድሞ ሊቨርፑልና ሚላን አሰልጣኝ ራፋኤል ቤኒቴዝ ዘንድሮ ማድሪድ የላቀውን ድል የሚያገኝበት አመት ይሆናል በማለት አስተያየት ሰጥቷል። በሌላ ጨዋታ ዛሬ አትሌቲኮ ማድሪድ ሬሲንግ ሳንታንደርን ገጥማል። አትሌቲኮ ቢልባኦ ወደ ሪያል ቤቲስ ያቀናል። ነገ ስፓኞላ ከዛራጎዛ፣ ማላጋ ከማዮርካም እንደሚጫወቱ ታውቋል።